EG English and Computer for Ethiopians program azegajin nakrabi tigz zelekene welcome to the program engidi zare computer kifl 4 nimmarallen ena bekezi kebefit kebejemere befit betam I computer tamariochen betam astestachunyal betam share tadergallachu subscribe tadergallachu ena yengilzenya tamariochen yebeletachino welcome computer student ena engidi አሁን ዛሬ ክፍል 4 እንማራለን ኮምፒውተራችንን ስንከፍት ኮምፒውተራችን ስክሪን ላይ ያለው ወምንድናቸው ከጎን ያለው ምንድነው ከላይ ያለው ምንድነው ከታች ያለው ምንድነው ስራቸው ምንድነው ምንድነው የሚያርጉልን ምንድነው ምንገለገልባቸው እንዴት ነው ምንማርባቸው እንዴት ነው ምንገለገልባቸው እነዚህን ሁሉ እንደተለመደው ስክሪን ላይ ቁጭ ብዬ አስረዳችኋለሁ ተከታተሉ እንዳልኳችሁ ኖትቡክ ያዙ ኖትቡክ ላይ አስጥሩ ነው አልዛ እንደገና ወደ ዩቲዩብ እንደገና ወደ ኮምፒውተራችሁ ተይዱ ትንሽ ዲስትራክቲንግ ነው የሚያደርጋችሁ አይመችም እና በዚህ መልክ እንትን በሉ ስሩ እንግዲህ አሁን በቀጥታ ፕሮግራሚንግ ከመግባቴ በፊት ያው እንግዲህ አስተዋውቃችኋለሁ አሁን ቀጥታ ወደ ፕሮግራም ይገባለሁ ተከታተሉ ቴንክ ዩ ፎር ዋቺንግ I really appreciate and ለአዲስ ተማሪዎች ደግሞ መልእክት አላችሁ አዲስ ተማሪዎች ይሄን ኮምፒውተር ታስተምር ዛሬ ክፍል 4 ነው ማስተምረው እና እርግጠኛ ካልሆናችሁ ቤዚኩን ከማታውቁ ከሆነ ሄዳችሁ እዩት አለዛም ከሆነ you can join me no problem welcome everybody አሁን በቀጥታ ወደ ስክሪናችን ወደ ኮምፒውተራችን ሄዳለን እንግዲህ ከኔ ጋር አቆዩ እንግዲህ አሁን ቀጥታ ወደ ፕሮግራማችን እንገባለን አሁን ዛሬ አንድ 3 አርስቶችን እየላችሁ 3 አይነት ትምህርቶችን ማስተምራችሁ መጀመሪያ ኮምፒውተራችንን እንዴት ነው ሴቭ እና ሴኩር እናደርገው እንዴት ነው ኮንፊደንሻል ኮምፒውተር የሚኖረን በላፕቶፕ ሆነ በዴስክቶፕ ሆነ የራሳችን ኮምፒውተር ቢሆን የራሳችን ኮምፒውተር ባይሆን በተገኘው ኮምፒውተር ላይ ገብተን ስራ አንድ ነገር ሰርተን አድርገን ስንወጣ እንዴት ነው ሴኩር እናደርገው ምክንያቱም በዛሬ ጊዜ ኮምፒውተር በጣም ሴንሲቲቭ ነው ኢሜይላችን ኮምፒውተራችን ላይ ክፍት ሊሆን ይችላል አንዳንድ ዶክመንቶቻችን አሉና እኛ በሌለንበት ሰዓት ሌሎችም በክፍራትን ብቻ ሳይሆን ልጆችም ገብተው ሲነካኩት ሊያጠፉት ሊያበላሹት ይችላሉ በኢሜይላችንም ለሩንግ ሜሴጅ ለሌላ ሰው ሊተላለፍ ይችላል በዚህ ፌስቡካችንም በዩቲዩባችንም አካውንታችን ስፔሻሊ በላፕቶፕ ሁሉ ነገር ዛሬ ክፍት ስለሆነ መጠቀቅ አለበት ስለዚህ ምን ያስፈልገናል ለኮምፒውተራችን ፓስወርድ ያስፈልገናል አሁን እንዴት ኮምፒውተራችሁን ላፕቶፕም ሆነ ዴስክቶፓችሁን አንደኛ ፓስወርድ የሚያስፈልገን የራሳችን ኮምፒውተር ለመክፈት ለመዝጋት ነው ሁለተኛ ደግሞ ሌሎች ሰዎች የቤተሰብ አባሎችም የመስራ ቤትም ሰዎች ጓደኞቻችን መጥተው አንድ ኮምፒውተር ልጠቀም ኮምፒውተርሽን ልጠቀም ብለው ሲመጡ እንዴት ነው እነሱን በለብቻቸው እዛ ኮምፒውተር ላይ የምናስገባቸው የራሳቸውን ሰርት ይወጣሉ የኛ ሳይነኩት ኢንተርፌስ ሳይደርጉስ ወደኛ አካውንት ሳይሄዱ እና እያንዳንዱ ሰው ኮምፒውተር ከመስራቱ በፊት ኮምፒውተር ላይ የራሱ አካውንት የራሱ ፓስወርድ ከፍቶ የሚሰራው ሴኩር ማድረግ አለበት አሁን እንሂድ ባለፈው እንደነገርኳችሁ እኔ ዊንዶ ባለፈው ሳስተምራችሁ ዊንዶ 10 ላይ ነው አሁን ዊንዶ 11 ሆኗል እኔም አፕሎድ አድርጌያለሁ እናንተም ብትፈልጉ አድርጉት ምክንያቱም ፍሪ ነው ማንኛውም ዊንዶ 10 ያለው ሰው ዊንዶ 11ን ያለምንም ችግር ዳውንሎድ ያደርጋል ማለት ነው እና አሁን በዚህ በቴኑ ትንሽ ሲስተሙ ተቀያይሯል ማለት የዚህ ዲስፕሌዩ ነው እንጂ የተቀየረው ሌላው ሁሉ ነገሩ አሰራሩ ነው አሁን እንግዲህ መጀመሪያ ወደ ፓስወርድ ከመግባቴ በፊት ባለፈው እንደነገርኳችሁ እነዚህ በሙሉ ምንድናቸው እነዚህ አፕሶች ናቸው ወይም አፕሊኬሽኖች ናቸው ማለት ነው በዊንዶ ኤክስፒ በዊንዶ ኤክስፕሎረር ውስጥ ያሉ ማለት ናቸው እነዚህ ደግሞ ይሄ ምንድነው የሚባለው ታስክ ባርስ ይባላሉ እነዚህ አሁን የተከፈቱት እዚህ ጋር ነገምተው ሰማያዊ አንድ ጥቁር አንድ ምናምንሉት እነዚህ ሁሉ ግዜ ክፍቶ ነው ሬዲ ሆኖ ናቸው እና ይሄ ምንድነው ራሱ ፕሮግራሙ የዊንዶ ፕሮግራሙ ሴት አፕ የሚያደርገው እና አሁን እኔ ለምሳሌ ብዙን አልጠቀምበት ማሁን ይሄን አልጠቀምበት ይሄኛውን ደግሞ ክሊክ ሳደርገው ወደ ኢንተርኔት ወደ ጉግል እና ይወስደኛል ማለት ነው ይሄኛው እንደዚህ ምን እነዚህ ሁሉ
ለተለያየ ግልጋሎት ይጠቀምበታል እኔ ግን አልጠቀምበትም ግን ዊንዶው ራሱ እኔ ሳልለው ኦፕን አድርጎ ቁጭ አርጎታል ካልፈለኩኝም ደግሞ መዝጋት ይችላልሁ እና ምንድነው ራይት ክሊክ እናደርግና ምንድነው አንፒን ፍሮም ታስክ ባር ይላል ስለዚህ አንፒን ማለት አያስፈልገኝም አውጣዋለሁ ስለ ሳውጣ ይውላችኋል ወጣ ይሄንንም አሌክሳንም ብዙ ምን አልጠቀምበትም ከዛ አውጣዋለሁ ስፈልግ ደግሞ ሄጄ ከዊንዶውስ አውጣዋለሁ ማለት ነው አሁን ለእና ሳላ በዛ ይሄንንም ላውጣው ይሄንንም አልፈልገውም አሁን ይውላችሁ እንደዚህ ያደረጋችሁ ማትፈልጉትን ታውጣላችሁ የምትፈልጉትን ግን እዚሁ ይቀር አሁን እንደምታውታውን ለምሳሌ እዚች ጋር እንትን ይሳረ ምን አለ ስታርት የሚል ወጣ ይሄ ደግሞ ምንድነው አሁን ይሄ ምንድነው በእኔ አሁን ፕሮግራም ኦፕን ያደረኩት ነው ማለት ነው በኮምፒውተሬ ማለት ነው እና ከዚህ ይሄኛው ደግሞ ዴስክቶፕ ነው እሱ ራሱ ይሄ ዴስክቶፕ የምታውቁት ነው ያያችሁ እዚህ ጋር እንደገና ደብል አርጎ ሰጥቶናል ማለት ነው እዚህ ጋር ደግሞ የምታዩት እና ኤኒዌይ ታስክ ባር ነው አሁን እነዚህ ናቸው እነዚህ አፕሊኬሽኖች ናቸው ከዛ ይሄ ደግሞ ሴቲንግ ነው ሴቲንግም አሁን ኤኒዌይ ከፍቷለሁኝ እነዚህ እንደዛ ናቸው በዚህ በኩል ደግሞ ያሉት አሁን እቺን ቀስፋን ስታዩት አሁን እቺን ቀስፋን ስነካ እኔ የተጠቀምኩበት ያሉትን ፕሮግራሞች ነው የሚያሳየኝና የትን ቦታ ክሊክ አደርጋለሁ እዚህ የምታዩት ምንድነው የፋይል ኔም ነው የምታዩት እዚች ጋር የድምጽ አሁን እኔ በማይክሮፎን ነው እየተነጋገርኩ ያለሁት ማይክሮፎን ኦን ሆኖ ነው የሚያሳየኝ እዚህ ደግሞ እንግሊሽ አውስትራሊያ ዩኤስ ኮምፒውተር ላይ የምጠቀምበት እንግሊዘኛ የአውስትራሊያ እና የአሜሪካ ነው ማለት ነው ይቺ ደግሞ ምልክት ምንድነች የዋይፋይ ምልክት ነች ኦቪየስ ነው አሁን ኢንተርኔት ላይ ኮኔክት ነኝ ማለት ነው ይቺ ደግሞ እዚህ ጋር ደግሞ የድምጽ ማጉያ ናት አሁን እዚህ የድምጽ ማጉያ ነው የኮምፒውተሩ ብርሃን መስጫ ወይ ማድመቅ ወይ ማደብዘዝ ነው እና እንደዚህ ይሆናል ከዚህ ደግሞ እቺ ደግሞ የምታዩት የኤሌክትሪሲቲ ኮኔክት አድርጌያለሁኝ ኦሬዲ ምንድነው ፕላግ አድርጌዋለሁ ማለት ነው እሱ ነው እቺ ፕላጓን አያያችዋት እሷን ነው የሚያሳየው ከዛ ሲ ደግሞ በጣም አስፈልጊና ብዙ ሰዎች ላታውቁት ይችላልላችሁ እንግዲህ መማር ለዚህ ጊዜ ነው እዚህ ጋር በጣም ጠቃሚ ያለ የማንኛውም ኮምፒውተር እዚህ ጋር 12:03 ነው በኔ ከሰዓት በኋላ ይሄ ደግሞ ቀን አለው ይሄ ደግሞ ያየሩ ለታ እስቲ ክሊክ ደብል ክሊክ ላድርገው ወደ ላይ ሳደርጋት መጣች 10th of November ይላል ከዛ በዚህ ሁኔታ እንትላለን እና በጣም ይጠቅማል ካሌንደር ስትፈልጉ ሁሉ ጊዜ እዚህ ላይ ስትጫኑት አብዛኛው ኮምፒውተር አለው ባልሳሳ ሰዓቶችና ካሌንደሮች እዚህ ጋር አሉ አሁን እነዚህ የሚባለው ታስክ ባር ይባላል ታስክ ባር ይባላል እነዚህ አሁን እኔ ኮምፒውተሮችን ሬዲ ራል ያደርጉ ሬዲ የሆኑትን ነገሮች ማስቀመጥ በታስክ ባር ነው ይሄ ምንድነው እነዚህ አፕሊኬሽኖች ናቸው ዴስክቶፕ ላይ ይሄን ካልኩኝ አሁን ወደ ፓስወርድ ልሂድ አሁን እዚህ እንግዲህ አሁን በዊንዶ 11 ነው የምጠቀመው ግን በዊንዶ 10 በ11 ብትጠቀሙ ያው ነው እና ካሳችሁን እዚህ ጋር ታመጡና ራይት ክሊክ ታደርጋላችሁ እዚች ቦታ እኔ አካባቢ አሁን ይው ታስክ ባር ሴቲንግ የሚሉት አሁን ታስክ ባር ሴቲንግ ክሊክ ታደርጋላችሁ እንደገና ሌፍት ክሊክ እና አሁንኛ እንደምታዩት ፐርሰናላይዜሽን ታስክ ባር አሁን የታስክ ባራችን ፐርሰናላይዜሽን ሲታደርግ ምንድነው የምንሄደው እዚህ ጋር ሲስተም ብሉቱዝ ይሄን አንፈልገው አሁን እዚህ ጋር አካውንት ላይ ሌፍት ክሊክ ደብል ክሊክ በሌፍት ደብል ክሊክ ስታደርጉ እነዚህ ይወጣሉ አሁን ይሄን እንግዲህ ስሜ አድራሻዬ ነው ምክንያቱም እኔ ነኝ አድሚኒስትሬተሩ ይሄ የራሴ ግል ኮምፒውተር ነው አድሚኒስትሬተር ሆንኩት ገና ኮምፒውተሩን ገዝቼ ስከፍተው የኔን ስምና አድራሻዬንና ኢሜልን ያስገባሁት ማለት ነው እና አሁን እንግዲህ እናንተ የራሳችሁን ኮምፒውተር ሲሆን አድሚኒስትሬተር ትሆናላችሁ ማለት ነው ከዛ እዚህ ጋር ተመጡና ፋሚሊ ኤንድ አዘር ዩዘርስ አሁን እሱን ደብል ክሊክ ሌፍት ክሊክ ደብል ክሊክ ስታደርጉ አድ ፋሚሊ ሜምበር ነው ይሄ የቤተሰባችሁን ሰው ወይም ራሳችሁ ኢሜል ካላችሁ ልጆቻችሁን ቤተሰቦቻችሁን ፓርትነሮቻችሁን ካላችሁ እሱን ኢሜላችሁን አስገብታችሁ በእናንተ ቁጥጥር ስር ይሄንን ያስገባሉ ማለት ነው ነገር ግን
የቤተሰብ አባል ያልሆነ እንግድነት የመጣ ጓደኞቻችሁም የውጭ ሰውም ዘመዶቻችሁም ይሆናሉ መጥተው ኮምፒውተራችሁን ተጠቅመው ኢሜይላችሁን ቼክ ሊያደርጉ አንዳንድ ነገር ሊያደርጉ ሲፈልጉ ከመጠቀማቸው በፊት ምን ታደርጋላችሁ? እዚህ አድ አዘር ዩዘር ትላላችሁ። ምክንያቱም እናንተ ዝም ብላችሁ ኮምፒውተራችሁን ከሰጣችኋቸው ዛሬ በላፕቶፕ እንዳልኳችሁ ሁሉ ነገር ክፍት ስለሆነ መጠንቀቅ አለባችሁ። እና ምን ታደርጋላችሁ? አዘር ዩዘር። ይሄም ደግሞ ለእናንተ ብቻ ሳይሆን ለነሱም ቢሆን በእናንተ ኮምፒውተር ተጠቅመው ከሄዱ በኋላ የነሱ የተጠቀሙበት ዳታ ይቀራል እናንተ ጋር። እና አንዳንድ ማስፈልግ ኢንፎርሜሽን እናንተ ልታውት የማትፈልጉት ኢንፎርሜሽን እናንተ ጋር ይቀርና ታያላችሁና ይሄ የሁለት ሳይድ ጥቅም ነው ያንድ ሳይድ ብቻ ስላይሆን በቃ ሁለቱም ሁሉም ሴኩር እንዲሆን ነው ማለት ነው። እና አድ አካውንት ትላላችሁ ይሄንን አድ አካውንት ታረጋላችሁ። አሁን እዚህ ጋር ኢሜይላችሁን ኦር ፎናችሁን ያስገባሉ ማለት ነው። ኢሜይላችሁን ፎናችሁን ያስገባሉ ከዛ የሚቀጥለውን የሚጠይቃችሁን ጥያቄ እየሞሉ ከዛ ሲጨርሱ ኮምፒውተሩ ሊከፍትላችኋል። ነገር ግን አይ ኢሜይልን አላስገባም ብሎ ዝም ብዬ ራፍሊ ዝም ብዬ አንዴ ልግባ ካሉ እሱም ደግሞ እንደገና ጥያቄ ያለው አሁን ለምሳሌ አይ ዶንት ሃቭ ዚስ ፐርሰን ሳይን ኢንፎርሜሽን የለኝም ስልኩም ካለ ምንድን ነው የሚለው? አሁን ከዛ ምን ይላል? ዩዘር ፎን ነምበር ኢንስቴድ ጌት ሚ ኢሜል አድሬስ ኤንድ አዘ ዩዘር ዊዛውት ማይክሮሶፍት አካውንት። አሁን ይሄ ማይክሮሶፍት አካውንት የሌለው ሰው ሆነ እንደዚህ እናደርጋለን ማለት ነው። ከዛ ዩዘርስ ኔም ለምሳሌ ጓደኛዬ ሳራ መጣ ኮምፒውተር ሽለጠቀማለች ማለት ነው። ሳራ ከዛ ኢንተር ፓስወርድ አሁን ሳራ የራሷ ፓስወርድ ታስገባለች ማለት ነው። 456 ይሄ ኢቪዛይ ፓስወርድ ነው። 123456 ፓስወርድ አስገባች ማለት ነው ሳራ። አሁን ኔክስት ይሆናል ማለት ነው። አሁን እዚህ ጋር እንዳለ ሴኩሪቲ ኩዌሽን። አሁን ሴኩሪቲ ኩዌሽን ደግሞ ማለት ሴኩሪቲ ዋት ኢዝ አሁን የጥያቄ ጠይቃል። የማትረሳው ሳራ የማትረሳው ለምሳሌ ቻይልድሁድ ኒክኔም ከተባለ አሁን በልጅነቷ የምትጠራው ሃሪየት ሆናለች ማለት ነው። ኒክኔም ማለት ነው። ከዛ ኔክስት ይሆናል። አሁን ከዛ ደግሞ ሁለተኛ ኩዌሽን አለ። ዋት ኢዝ ዩር ፈርስት ፔት ኔም? ውሻሽ ወይም ድመትሽ ከሆነ ለምሳሌ ድመት ካላት ውሮ ትላለች። ከዛ እንደገና ሰርድ ኩዌሽን ሴኩሪቲ ኩዌሽን ደግሞ ይሄን መርሳት የለባትም። ዌር ዩ ቦርን? አሁን እዚህ ላይ ደግሞ የት ነው ቦርን የተወለደችው? አዲስ ነው የተወለደችው አዲስ አበባ። ከዛ መሆን አለበት። አሁን ቀረስ አሁን ምንድነው የሳርጌ ሳርጌ ብሮ አዲስ ያው ፓስወርድ ከሰከረሳችሁ በዚህ ከሶስቱ አንዱ ይሄን ትመልሳለች ማለት ነው። አሁን ሳራ ይወላችሁ አሁን ሳራ ሎካል አካውንት አገኘች ማለት ነው። አሁን ምን ታደርጋለች? ጥሩ ታደርጋለች። አሁን ይሄ ምን ይሆናል? አካውንት ታይፕ አሁን አድሚኒስትሬሽን ስታንዳርድ አሁን ሳራ ከኔ ጋራ ተጠቃሚ ናት ማለት ነው። እኔ ጋር ቤቴ ስትመጣ ሳራ በዚህ ከገብታ የኔ ኮምፒውተር መጠቀም ትችላለች ማለት ነው። አሁን እንግዲህ ይሄውላችሁ ሳራን ካስገባሁኝ በኋላ የሳራና ከላይ ትግስት ከታች ሳራ ብሎ መጣ ቀረባርጌ አሁን አያችሁ ትግስት ከላይ ሳራ ከታች መጣ። አሁን ሳራን ሳስገባት ምንድነው ማደርገው? እንደዚህ አረግና አሁን ይሄ የኔ ነው። ስለዚህ አሁን ሳራን ነው የምትሰራው በኔ ማለት ነው በኔ ኮምፒውተር። ከዛ ይሄውላችሁ እዚህ ጋር መጣ ሳራ መጣች። አሁን ሳራ ፓስወርዷን ታስገባና ትጠቀማለች ማለት ነው። አሁን የሳራ ፓስወርድ 123456 ነው ብለናል። ከዛ አሁን ኢንተር ታረጋለች። ሪ የምትሰራ ሳራ ነች ማለት ነው። አሁን ለምሳሌ ወርድ ላይ ብንሄድና ልንሰራ ብንል ወይም ደግሞ ታስክ ባር ብንሄድ አሁን ታስክ ባር ስንሄድ ይውት
እዚጋ ያያችሁት ሳራ ሎካል አካውንት ይላል። አሁን ይሄ የምትሰራው ምን ነገር የምትሰራው ነገር በሙሉ ሰርታ ተጨርሳለች። ዘግታ ስትወጣ እኔም ኢንተርፌር አላደርግም እኔም ይሷና ላይም ዳታዋንም አላይም ይሰራችሁንም አላይም እሷም ይሄን እንዲያታይ ማለት ነው። በዚህ አይነት ጨርሳ ስትወጣ ከዛ ኮምፒውተሩን ሸት ዳውን አድርጋ እንደተለመደው እዚ አርጋ ቶሳይና ታደርጋለች ማለት ነው። አሁን ሳራ ሳይና ታደረገች ማለት ነው። በዚህ መልኩ እንሰራለን ማለት ነው። አሁን ጨረሰን ማለት ነው። እና እንግዲህ በዚህ መልኩ እንሰራለን ለዛሬ እዚህ ላይ እናበቃለን። በሚቀጥለው ደግሞ በሌላ ፕሮግራም እስከምንገናኝ ውድ የተከበራችሁ የፕሮግራም ተከታታዮች አይ ሆፕ አንደርስታንድ ያደረጋችሁ መስለኛል እስካሁን ያስተማርኳችሁን ችግር ካለበትና አንደርስታንድ ሳታደርጉት የቀራችሁ ወይም ደግሞ እኔ በደንብ ሳልገልጸው የቀረሁኝ ወይም ሳልገልጸው በጭራሽ ያለፍኩት እናንተን የሚያጨናንቃችሁና የሚቸግራችሁ ካለ በኮሜንት ቦክስ ላይ እንደተለመደው ላኩልኝ እንደገና እንሰራለን። ቴንክ ዩ ቬሪ ማች Have a nice day. እሺ እንግዲህ አሁን ለዛሬ ያለን ይሄ ነው። እንግዲህ ከኔ ጋር አስካሁን የቆያችሁ ሳስተምር የነበራችሁ ትምህርቴን እንደምትከታተሉ ተስፋ አለኝ። እንዳልኳችሁ በኖትቡክ ላይ ኖትቡክ አዘጋጁ። አሁን ይሄን ያያያችሁን ያስተማርኳችሁን የነገርኳችሁን በሙሉ እየጻፋችሁ በኋላ በራሳችሁ ኮምፒውተር ፕራክቲስ ታደርጋላችሁ። ከሁሉ መክራችሁ ፕራክቲስ makes perfect. ማንም ሰው ቢሆን ፕራክቲስ ካደረገ መልሶ ያንን ነገር ካየው ይገባዋል፣ አንደርስታንድ ያደርገዋል። ስለዚህ የኔ ጎበዝ ተማሪዎች፣ የኮምፒውተር ተማሪዎች አይ አም ሶ ሃፒ ዊዝ ዩ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን። ሃቭ አ ግሬት ዴይ። ባይ ፎር ናው።